ሰላም ቅዱሳን፣ የእግዚአብሔር ሰላም እና ጸጋ ይብዛላችሁ። ዘውትር ቅዳሜ እየተዘጋጀ ወደ እናንተ የሚቀርብላችሁ የቀጥታ ስርጭት ፕሮግራም ነው። ዛሬም እግዚአብሔር መልካም ጊዜ ይሰጠናል አምናለሁ። እግዚአብሔር ደግሞ ለቤተ ክርስቲያናችን መልካምን ነገር አድርጎልናል። ባለፈው ሳምንት በነበረው ፕሮግራም መንፈሳዊ አባታችን የሚያስደስተውን መልካሙን ዜና ወደ እናንተ እንዳደረሰ በጣም ብዙ ሰው የተደሰተበት፣ ቤተ ክርስቲያን የተባረከችበት፣ ትውልድ የተጽናናበት፣ በእውነት እግዚአብሔር ክብሩን ይውሰድ ለቤተ ክርስቲያናችን። በእኛ አቅም፣ በእኛ ጉልበት፣ በእኛ ጥረት የማይሆነውን መልካም የምናመልክበትን የምናርፍበትን የምድር ርስት የሆነውን መሬትን ሰጥቶናል። እግዚአብሔር ይባረክ። በዚህ እግዚአብሔርን እንባርካለን። በእኛ ደስታ የተደሰታችሁ፣ እግዚአብሔር ባደረገልን ቸርነት፣ እግዚአብሔር በሰጠን ስጦታ የተደሰታችሁ ደግሞ ይሄ ለትውልድ የሚሆን ትውልድ የሚሰራበት፣ ትውልድ የሚቀረጽበት፣ ትውልድ የሚቃኝበት፣ ለእግዚአብሔር ዓላማና አጀንዳ የሚሰራበትን መልካም ቤት ለመስራት ደግሞ እናንተም የበኩላችሁን ድርሻ እንድታደርጉ ቤተ ክርስቲያን ጥሪያውን ታቀርባለች። በዚህ አገልግሎት ላይ መደገፍ የምትፈልጉም እስክሪኑ ላይ በምትመለከቱት የቤተ ክርስቲያን አካውንት ላይ ማስገባት ትችላላችሁ። በተጨማሪ የቤተ ክርስቲያናችንን ፕሮግራም መከታተል የምትፈልጉ የዩቲዩብ አድራሻችንም እስክሪኑ ላይ ታገኛላችሁ። የቤተ ክርስቲያናችን ቋሚ ፕሮግራም እዛ ላይ ትመለከታላችሁ። እግዚአብሔር ስለምታደርጉት ቸር ስጦታ እግዚአብሔር ይባርካችሁ። ካፍታ ቆይታ በኋላ እንመለሳለን። ይህ በሕያዋን ሰራዊት ታድሶ ቤተ ክርስቲያን እየተዘጋጀ የሚቀርብላችሁ የቀጥታ ፕሮግራማችን የቤተ ክርስቲያናችንን አድራሻ ማግኘት ለምትፈልጉ አድራሻችን ቄራ መብራት ኃይል ኖክ ማዲያ ዝቅ ብሎ ባለው ሁለተኛው ቅያስ 50 ሜትር ገባ። የቤተ ክርስቲያናችን መደበኛ ፕሮግራም ዘውትር ሮብ ከ11 ሰዓት ተኩል ጀምሮ የትምህርት ጊዜ፣ እንዲሁም ዘውትር እሁድ ከ4 ሰዓት ተኩል ጀምሮ የፈውስ የነጻነትና የአምልኮ ጊዜ። ለተጨማሪ መረጃ በስልክ ቁጥር 0940644546 እንዲሁም 0941012711 ሁለንተናዊ ተሐድሶ ይመጣል። ሰላም ቅዱሳን፣ ተመልሰን መጥተናል። ዛሬ ደግሞ እግዚአብሔር የተወደደና መልካም ጊዜ ሰጠናል። ዛሬ ሰራዊቶች ተሰብስበው ወደ እናንተ መጥተናል። ዛሬ በጣም የምንወዳቸው የምናከብራቸው የቤተ ክርስቲያናችን ፍሬ የሆኑ አገልጋዮች ከጎኔ አሉ። በጣም የምወዳት በጣም የማከብራት በጣም ለእኛ ሞዴል የሆነችን ማርቲዬ በመካከላችን አለች። ዛሬ በድንቅ መንፈስ ታገለግላለች፣ መጨረሻ ላይ ትጸልይልናለች። ማርቲዬ በጣም ወድሻለሁ። አብሬሽ በማገልገሌ ደስ ብሎኛል። ተባረኪ። ጀግናው ዘማሪያችን ቢንዬ በመካከላችን አለ። ቢንዬ በጣም እንወድሃለን። እግዚአብሔር ዘመንን ይባርክ። በአንተ አምልኮ በጣም በርትተናል፣ ጸንተናል። ይብዛል። በጣም ወድሃለሁ። በጣም የምንወደው ደግሞ በገና ደርዳሪያችን ክሪስ አለ። ክሪስዬ ተባረክ። በጣም እንወድሃለን። የእግዚአብሔር ስም የተባረክ ይሁን። ዛሬ እግዚአብሔር ደግሞ ድንቅን ጊዜ ይሰጠናል። እግዚአብሔር መንፈስ በመካከላችን አለ። ይህንን ፕሮግራም የምትከታተሉ በመንፈስ ሆናችሁ እግዚአብሔርን እየባረካችሁ እግዚአብሔርን ከፍ እያደረጋችሁ በአምልኮ መንፈስ እንድትፈሱ ጠይቃችኋለሁ። ሃሌሉያ ዣላባ ጋዱራ ባዲላባስ ሃሌሉያ ላምልከው በቀረኝ እድሜ ስራመድ በሞት ጎዳና ድካሜን
ከላይ አየና ለወጣው የኔን ፍጻሜ ላምልከው በቀረኝ እድሜ ላምልከው በቀረኝ እድሜ ላምልከው በቀረኝ እድሜ ላምልከው ላምልከው በቀረኝ እድሜ ላምልከው በቀረኝ እድሜ ምስጋናዬ ላንተ ነው አምልኮዬ ላንተ ነው ዝማሬዬ ላንተ ነው የኔን ክፉ ለማትወድ የኔን ክፉ ለማትወድ የኔን ክፉ ለማትወድ ስራመድ በሞት ጎዳና ድካሜ ከላይ አየና ለወጣው የኔን ፍጻሜ ላምልከው በቀረኝ እድሜ ስራመድ በሞት ጎዳና ድካሜ ከላይ አየና ለወጣው የኔን ፍጻሜ ላምልከው በቀረኝ እድሜ ላምልከው በቀረኝ እድሜ ላምልከው በቀረኝ እድሜ ላክብረው በቀረኝ እድሜ ላክብረው በቀረኝ እድሜ ምስጋናዬ ላንተ ነው አምልኮዬ ላንተ ነው ዝማሬዬ ላንተ ነው የኔን ክፉ ለማትወደ የኔን ክፉ ለማትወደ የኔን ክፉ ለማትወደ ማነኝ ቤቴስ ምንድነው ከጣሪያዬ በታች ኢየሱስ ገባ አረኔ ማነኝ ቤቴስ ምንድነው ከጣሪያዬ በታች ኢየሱስ ገባ ፍቅሬ ይቅር ያለ ደሞ ያየ ቸርነቱን እንደኔ ያለ ማን ምህረት የበዛለ ፍቅሬ ይቅር ያለ ደሞ ያየ ቸርነቱ እንደኔ ያለ ማን እኔማ
ሞተ ሰባል ያለ እኔማ ጠፋ ሰባል የቆ እኔማ ምንም እንዳላየ እኔማ እንዴ ዝምላለ እኔማ ስላንተ እኔማ ለሀገር ለምድሩ እኔማ አልጠግብ አውርቼ እኔማ ምሕረት አግኝቼ ምሕረት የበዛለት ፍቅር ይቅር ያለው ደግሞ ያየ ቸርነቱ እንደኔ ያለ ማን ማክበርና ማንሳ ጌታ ያውቅበታል እሱ ለተደጋ የቱ በጾበታል ማክበርና ማንሳ ጌታ ያውቅበታል እሱ ለተደጋ የቱ በጾበታል ሰው አይረሳም ጌታ ሰው አይረሳም ኢየሱስ ሰው አይረሳም ጌታ ሰው አይረሳም ኢየሱስ እንደ ሰው አይደለም ጌታ እንደ ሰው ኢየሱስ እንደ ሰው አይደለም ጌታ እንደ ሰው አይደለም ኢየሱስ በጣፋጩ ዜማ ቃላትን መርጬ በመንፈስ ማደሪያ ወደ አንተ ገብቼ የውለቤ ለአንተ ያለውን አክብሮት ይገልጻል እንዲልሃል መጽናኛዬ አንተ መበርቻዬ አንተ በጣፋጩ ዜማ ቃላትን መርጬ በመንፈስ ማደሪያ ወደ አንተ ገብቼ ይኸው ልቤ ለአንተ ያለውን አክብሮት ይገልጻል እንዲህ ልሃል መጽናኛዬ አንተ መበርቻዬ አንተ የሚያጽናናኝ
ልበሚደግፈው የሚያስናናኝ ልበሚደግፈው ብቻዬን አይደለሁም አብ ከኔ ጋራ ነው ብቻዬን አይደለሁም ጌታ ከኔ ጋራ ነው የሚያጽናናኝ ልበሚደግፈው የሚያጽናናኝ ልበሚደግፈው ብቻዬን አይደለሁ ጌታ ከኔ ጋራ ነው ብቻዬን አይደለሁ እሱ ከኔ ጋራ ነው የሰው አብሮነት የሰው አጀብታ ድንገት ያቆማል ሲመጣ ማታ ሁሉም ሲገባ ወደ የቤቱ አለውኝ የሚል በምህረቱ ለብቻዬ የማይተወኝ አቡል ጊዜ ጎን ያለልኝ ለብቻዬ የማይተወኝ አቡል ጊዜ ጎን ያለልኝ የሰው አብሮነት የሰው አጀብታ ድንገት ያቆማል ሲመጣ ማታ ሁሉም ሲገባ ወደ የቤቱ አለሁኝ የሚል በምህረቱ ለብቻዬ የማይተወኝ አቡል ጊዜ ጎን ያለልኝ ለብቻዬ የማይተወኝ ውዴ ከኔ ጋ ከኔ ጋር አለ እርግጠኛ ነኝ ከኔ ጋር አለ እርግጠኛ ነኝ ከኔ ጋር አለ በኔ ውስጥ አለ እርግጠኛ ነኝ በኔ ውስጥ አለ እርግጠኛ ነኝ በኔ ውስጥ አለ የኢየሱስ ሕይወት በውስጤ አለ በማንነቴ ገብቶ ያየለ አልደነፍም እንዲህ በቀላል ቃሉ ብሎኛል ለብኑ አያ የኢየሱስ ሕይወት በውስጤ አለ በማንነቴ ገብቶ ያየለ አልሸነፍም እንዲህ በቀላል ቃሉ ብሎኛል ለጽኑ ኃያል ከኔ ጋር አለ እርግጠኛ ነኝ ከኔ ጋር አለ እርግጠኛ ነኝ ከኔ ጋር አለ በኔ ውስጥ አለ እርግጠኛ ነኝ በኔ ውስጥ አለ እርግጠኛ ነኝ ቸውን ያድሳሉ እንደንስር በክንፍ ይበራሉ እግዚአብሔርን በመተባበል የሚጠባበቁ ሁሉ ኃይላቸውን ያድሳሉ እንደንስር በክንፍ ይበራሉ መስሎት ነበር ጠላቴ ወድቄ የምቀር እግዚአብሔር ግን አበረታኝ ሆነልኝ ግርማ ሞገስ ዛሬ ይኸው ዘምራለሁ
ድካሜንም ስቻለው ስሙን አከብራለው ክብሬ ነው አለው ስሙን አከብራለው ክብሬ ለዋለው መስሎት ነበር ጠላቴ ደክሜ የምቀረው እግዚአብሔር ግን አበረታኝ ሆነልኝ ግርማ ሞገስ ዛሬ ይኸው ዘምራለሁ ድካሜንም ረስቻለሁ ስሙን አከብራለሁ ክብሬ እለዋለሁ ስሙን አከብራለሁ ክብሬ እለዋለሁ እግዚአብሔር በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ እንደ ንስር በክንፍ ይበራሉ እግዚአብሔር በመተማመን የሚጠባበቁ ሁሉ ኃይላቸውን ያድሳሉ እንደ ንስር በክንፍ ይበራሉ መስሎት ነበር ጠላቴ ወድቄ የምቀር እግዚአብሔር ግን አበረታኝ ሆነልኝ ግርማ ሞገስ ዛሬ ይኸው ዘምራለሁ ድካሜንም ረስቻለሁ ስሙን አከብራለሁ ክብሬ እለዋለሁ ስሙን አከብራለሁ ክብሬ እለዋለሁ ቸው ቀኖች ፈንታ ደስታ ሆኖልኛል ባንተ ጌታ ደስታ ሆኖልኛል ባንተ ጌታ ወርደቴን በሚሻ ጠላቴ ፊት ራሴን ቀባኸው በዘይት ራሴን ቀባኸው በዘይት ባለቀስኩባቸው ቀኖች ፈንታ ደስታ ሆኖልኛል ባንተ ጌታ ደስታ ሆኖልኛል ባንተ ጌታ ውድቀቴን በሚሻ ጠላቴ ፊት ራሴን ቀባኸው በዘይት ራሴን ቀባኸው በዘይት ላመሰግን ተራው ከደረሰ መቆዘም ቀርቶ ዘመን ከመጣል ከፍታን መውረድ ባንተ ከሆነል እጆቼን ላንሳ ጌታ ላገለግል ላገለግል ተራው ከደረሰኝ መቆዘም ቀርቶ ዘመን ከመጣል ከፍታን መውረድ ባንተ ከሆነል ቶቼን ላንሳ ጌታ ክበርልኝ ጌታ ክበርልኝ ጌታ ክበርልኝ ጌታ ክበርልኝ ጌታ ክበርልኝ ጸጋህን እንጂ ጽድቄን አልቆጥር ከተሰጠኝ በቀር ምንም ባልጨም የማልጠቅም ነበርኩ ታሪክ የሌለ አንድ ነገር ግን አውቃለሁ ኢየሱስ እንዳዳነኝ ጸጋህን እንጂ ጽድቄን አልቆጥር ከሰጠኝ በቀር ምንም አልጨም የማልጠቅም ነበርኩ ታሪክ የሌለኝ አንድ ነገር ግን አውቃለሁ ኢየሱስ እንዳዳነኝ አንድ ነገር እኔ አውቃለሁ ኢየሱስ ወዶኛል ኢየሱስ ወዶኛል ኢየሱስ ወዶኛል ማንስ ይከሰኛል አንድ ነገር እናውቃለሁ ኢየሱስ ወዶኛል ኢየሱስ ወዶኛል ኢየሱስ ወዶኛል ማንስ ይከሰኛል ከስጦታ በላይ ስጦታ ድንቅ ነው አንድ ያልጅ መስዋዕት ያረከው ታዲያ ላንተ ጌታ ምን
ከፈለሃል ተመስገን ብንል በጣም ያስብሃል ከስጦታ በላይ ስጦታ ድንቅ ነው አንድያ ልጅህን መስዋዕት ያረከው ታዲያ ላንተ ጌታ ምን ይከፈልሃል ተመስገን ብንል በጣም ያስብሃል ቢያስብህም ላንተ ቢያስብህም ካደረከው ጋራ ባይበድንም ቢያስብህም ላንተ ቢያስብህም ከውለታ ጋራ ባይበድንም ምስጋና ሰዋለው ክብርም ብላለው እገዛልሃለው ጋራ ሰዋለው ክብር ክብርም ብላለው ገዛልሃለው ብዙ ኃያላን ነበሩ በአምላኬ ላይ የተክራሩ ቅዱሱን ኃይል የተገዳደሩ ያዝናቸው አመር ለብሶ ታሪካቸው ተቀልብሶ አለ ጌታ በላያቸው ነግሶ ክቡር ክቡር ኃያል ክቡር ለዘላለም የምትኖ አምላካችን እግዚአብሔር ክቡር ክቡር ኃያል ክቡር ለዘላለም የምትኖ አምላካችን እግዚአብሔር የመከራ ወንዝ ሲሞላ የጎበዝ ወኔ ሲላላ ማነው ጽኑ ከአምላካችን ሌላ የፈረሰን ሕይወት ጠጋኝ ሁሉም ሲቀር ቀሪ ታማኝ እግዚአብሔር ነው ለዘላለም ታማኝ ክቡር ክቡር ኃያል ክቡር ለዘላለም የምትኖር አምላካችን እግዚአብሔር ክቡር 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 ኃያል ክቡር ለዘላለም አምላካችን ዞር የሚደግፍ ጠፍቶ ዘንበል የሚለማነው እንደ ጌታ ራርቶ ጊዜ ወቅቱን አይተው ሰው ሲቀየሩ ጌታ ግን ታማኝ ነው ወርድ ለው ፍቅሩ ተስፋ ርቆ ሲዞር የሚደግፍ ጠፍቶ ዘንበል የሚለማነው እንደ ጌታ ራርቶ ጊዜ ወቅቱን አይተው ሰው ሲቀየሩ ጌታ ግን ታማኝ ነው ወርድ ለው ፍቅሩ መችቶ እስኪነጋ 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 ያለውን ሊፈጽም የሚተጋ የሚተጋ አላየውኝም በቃሉ የሚገኝ የሚገኝ አምላኬ ብቻ ብቻውን ታማኝ መችቶ እስኪነጋ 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 ያለውን ሊፈጽም የሚተጋ የሚተጋ አላየውኝ በቃሉ የሚገኝ የሚገኝ አምላኬ ብቻ ብቻውን ታማኝ ታማኝ ነው ታማኝ
በመክረለ በንታ ሳርፋለ በመክረለ በንታ ሳርፋለ ሸለቆ ባይሞላ እኔ አላማርም ካምላኬ ላይ አፊን በከንቱ አልከፍትም ከሁሉም ይበልጣል አንተን ማመስገን ታላቅ ነህ ያሉ ስምህን ማክበሬ ታላቅ ነህ ያሉ ስምህን ማክበሬ ክብር ደደብና ሰማያትን ሸፍኗል ኦ ሰማያትን ሸፍኗል ምስጋና ለዘላለም ለስምህ ይገባል ኦ ይገባል ኦ ይገባል ኦ ይገባል ኦ ይገባል ኦ ይገባል ክብር ደደብና ሰማያትን ሸፍኗል ኦ ሰማያትን ሸፍኗል ምስጋና ለዘላለም ለስምህ ይገባል ኦ ይገባል ኦ ይገባል ኦ ይገባል ኦ ይገባል ኦ ይገባል ይገባሃል ክብር ይሁንልህ ክብር ይሁንልህ ክብር ይሁንልህ ውርደታችንን የቀየር ውርደታችንን በክብር የቀወስ ክብር ይሁንልህ መንፈስ ቅዱስ እናመሰግናለን ሃሌሉያ ኢየሱስ ክርስቶስ ጌታ ነው ደስ የሚል መንፈስ አለ ኢየሱስ ክርስቶስ ጌታ ነው እግዚአብሔር ስላምልኮ ክብሩን ይውሰድ ስላምልኮ እግዚአብሔር ክብሩን ይውሰድ ሃሌሉያ ኢየሱስ ክርስቶስ ጌታ ነው በጣም ድንቅ አምልኮ እግዚአብሔር ይባርክ ቢኒ እግዚአብሔር አብዝቶ ይባርክ ክርስቲ እግዚአብሔር ይባርካችሁ በእውነት መንፈስ ይጨምርባችሁ በዚህ ዘመን እንደዚህ እግዚአብሔርን የሚባርኩ እንደዚህ እግዚአብሔርን ከፍ የሚያድርጉ እውነት ህይወት ያላቸው ዘማሪዎች እግዚአብሔር ስለሰጠን እግዚአብሔር የተባረከውን ክብር ለእግዚአብሔር ይሁንለት ሃሌሉያ ኢየሱስ ክርስቶስ ጌታ ነው ስለነበረን ያምልኮ መንፈስ እግዚአብሔር ክብሩን ይውሰድ ደስ የሚል መንፈስ አለ ኢየሱስ ክርስቶስ ጌታ ነው ዛሬ ደግሞ እግዚአብሔር የተባረከ ጊዜ ሰጠናል በጣም በጣም የምወደው የማከብረው በህይወቴ ላይ ትልቅ ስራ እየሰራው ከእግዚአብሔር ቀጥዬ እውቅና የምሰጠው ዛሬ በፊታችሁ አገልጋይ ሆኜ እግዚአብሔርን ቃል እንዳገለግል እየመከረ እየገጸጸ በብዙ ምክር በብዙ ጸሎት ወደ እናንተ በውስጤ የተቀመጠውን የእግዚአብሔርን አጀንዳ እንደ አባት በትጋት እንዲወጣ እንደተጋ ያው ዛሬ በፊታችሁ ተገልጬ የቆምኩት ሰራዊት ሆኜ የመጣሁት በድካም ነው በፍሬ ነው ከኔ በስተጀርባ የሰራኛ ካል አለ ከኔ በስተጀርባ ለጥሬ እንድኖር ያስገደደኝ ሰው አለና መንፈሳዊ አባቴን በጣም ልባርከው ወዳለሁ አባቢዬ በጣም ወዳለሁ እግዚአብሔር ዘመነን ይባርክ በኔ ህይወት ላይ የሰራው ትልቅ ስራ ነው ዛሬ ለእግዚአብሔር መንግስት ጠቃሚ ሆኜ እግዚአብሔርን ማገለግል ትልቁ የእግዚአብሔር መንግስት አገልጋይ እንደሆነ አገልግሎትን በህይወቴ ትልቅ ያደረ ረክነና እግዚአብሔር ይባርክ በጣም ወድሃለሁ ካንተ ብዙ ተመረያለሁ በእውነት ቀንነትን አይቻለሁ እግዚአብሔርን መውደድ አይቻለሁ እግዚአብሔርን መፍራት አይቻለሁ ለእግዚአብሔር ታማኝ መሆንን ካንተ አይቻለሁ እግዚአብሔርን ማገልገል በሚመች ብቻ ሳይሆን በማይመችም ሁኔታ እግዚአብሔርን ማገልገል እንደሚቻል በብዙ ከእግዚአብሔር ቃል ባሻገር ከእግዚአብሔር መንፈስ ባሻገር በህይወት አስተምረኛልና እግዚአብሔር ይባርክ ዛሬ ጠቃሚ ሰው አድርገኛል ዛሬ ትውልድ የሚሰማኝ ዛሬ ብዙዎች የሚቀበሉኝ አገልጋይ እንደሆነ አድርጋልና እግዚአብሔር ዘመንን ይባርክ ማሚዬ በጣም ወድሻለሁ አንቺ የተወደድሽ መንፈሳዊ እናቴ ነሽ በጣም ወድሻለሁ በጣም አከብርሻለሁ እዚህ እንድደርስ ልክ እንደ መንፈሳዊ አባቴ ብዙ ህይወቴ ላይ ኢንቨስት አድርገሻል እግዚአብሔር ዘመንሽን ይባርክ የቤተ ክርስቲያን ጀነራሎች በጣም ወዳችኋለሁ እግዚአብሔር ይባርካችሁ በውስጤ ያለውን ከመንፈሳዊ አባቴና ከመንፈሳዊ እናቴ ጎን በመሆን ትቻለሽ በይ እንሰማሻለን እንቀበልሻለን ይላችሁ ያበረታችሁ ዛሬ እንደዚህ እንዳገለግል ረድታችሁኛል እግዚአብሔር ይባርካችሁ መሪዎች ተባረኩ አብሮ ሰራተኞች በጣም ወዳችኋለሁ ሰራዊቶች ተባረኩ በጣም ወዳችኋለሁ እግዚአብሔር መልካም ነው እግዚአብሔር መልካም ነው እግዚአብሔር አለ በእውነት እግዚአብሔር አለ በእውነት በአምልኮ ውስጥ ቢኒ ሙሉ መልእክቱ ሲናገረው ነበር ሁሌ
አባቢ ይላል። እዚህ ቤት በቃ ይሄ መንፈስን ተከትሎ የሚሄድ መንፈስ ስላለ ሁሌ መልእክትን እንቀማማለና ሙሉ በፊታችሁ ይዤ መጣሁትን የእግዚአብሔርን ቃል ሙሉ በመልእክት በሚሊ በዝሙር ተቀብለናል። እግዚአብሔር ዘመነን ይባርክ ቢኔ። ኢየሱስ ክርስቶስ ጌታ ነው። ዛሬ መልእክት አለኝ። እግዚአብሔር ደግሞ ይሰራል፣ ሰርቶም ደግሞ ያሳያል። ይህ የእግዚአብሔር የሥራ ጊዜ ነው። እግዚአብሔር የሚሰራበት ዘመን ነው። አሁን እግዚአብሔር ወደ ነገራችሁ ዘንበል ይላል። እግዚአብሔር ወደ ደጃችሁ ዘንበል ይላል። እግዚአብሔር የት አለ ለምትሉ፣ እግዚአብሔር እኔን ረስቶኛል ለምትሉ፣ ዛሬ ለእናንተ መልእክት አለኝ። እግዚአብሔር ይሰራል። ደግሞም በሥራ ላይ ነው። እያየን ነው። እጁን እያየን ነው። ክብር ይሁን ለት ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። መጽሐፍ ቅዱስ ሲናገር ኢሳይያስ 49 ላይ ቁጥር 19 ላይ እንደዚህ ብሎ ይናገራል። ኢሳይያስ 49 ቁጥር 14 ላይ እንደዚህ፣ ጽዮን ግን እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል አለች ይላል። ኢየሱስ ክርስቶስ ጌታ ነው። እዚህ ክፍል ላይ ጽዮን ከደረሰባት መከራ የተነሳ፣ ከደረሰባት ችግር የተነሳ፣ ከሆነባት ከበባ የተነሳ እግዚአብሔር የለም አለች። እግዚአብሔር ረስቶኛል፣ እግዚአብሔር እኔን አያቀኝም። ብዙዎች ተማረኩባት፣ ብዙ ተወሰዱባት። ይሄንን ሰምታ ጽዮን በጣም ፈራች። ዛሬ በየቤቱ ያላችሁ ይሄንን መልእክት የምትከታተሉ እግዚአብሔር አይመለከተኝም ወይ እግዚአብሔር እኔን ረስቶኛል የምትሉ ዛሬ ለእናንተ መልእክት አለኝ። እግዚአብሔር አይረሳም። እግዚአብሔር እናንተን አይረሳም። ኢየሱስ ክርስቶስ ጌታ ነው። ይህ ቃል ጋር እዚህ ጋር ሲናገር እንደዚህ ላይ እናት የወደደችውን ልጅ ትረሳለች አለ። እናት እንኳን ከማህፀኗ የወጣው ልጅ ትተዋለች፣ ትረሳለች። ታዲያ እሷ ትረሳ ይሆናል። አዎ ልትረሳ ትችላለች አለ። እኔ ግን አልረሳሽም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይሰራል። ሰርቶም ደግሞ ያሳያል። እመነኝ ወንድሜ፣ እመኝኝ እህቴ። እግዚአብሔር ዘንበል ይላል። ረስቶኛል ላልሽው እግዚአብሔር የኔን ነገር አይመለከትም። እግዚአብሔር ቢያየኝማ ይሄ በሕይወቴ አይሆንም። አያልፍብኝም። በእውነት እግዚአብሔር እኔን ያቀኛል? አዎ ያቀሻል። እግዚአብሔር ያቀሻል። ገና ከማሕፀን ያቀሻል። ገና ከእናትሽ ሆድ ያቀሻል። የፈጠረሽ እግዚአብሔር ያቀሻል። ባለፍሽበት መንገድ ያልተወሽ እግዚአብሔር ዛሬም ይሰራል። ኢየሱስ ክርስቶስ ጌታ ነው። ይህንን መልእክት ከመንፈሳዊ አባታችን ጋር ብዙ እየተማርን ነው። ይህ ጊዜ ቤተ ክርስቲያናችን የምትለው ቃል የምታውጀው ቃል ነው። እግዚአብሔር ይሰራል፣ ሰርቶም ደግሞ ያሳያል። መንፈሳዊ አባታችን ሲናገር እንደዚህ አለ። እኛ አሁን የምንቆመው እግዚአብሔር የሰጠን መገለጥ ላይ ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ ከጎናችን ሌላ ሊያወራ ይችላል። ከፊታችን ሌላ ሊጮብን ይችላል። በዙሪያችን የምንሰማቸው ድምፆች እግዚአብሔር የለም ሊሉ ይችላሉ። ዛሬ ግን እኔም እርግጠኛ ሆኜ እናገራለሁ፣ እግዚአብሔር አለ። ባለፍክበት እግዚአብሔር አለ። በገጠመ ላይ እግዚአብሔር አለ። ኢየሱስ ክርስቶስ ጌታ ነው። እናት እንኳን ትረሳለች። የደከመችበትን ልጅ፣ የተሸከመችው ልጅ፣ 9 ወር ሙሉ በሆዷ የተሸከመችው ልጅ። እናት እኮ ልጇን ስትሸከም ብዙ ሳክሪፋይት አላት። በእንደዚህ በብዙ ዋጋ ያመጣችሁ በብዙ ምጥ ያመጣችሁ ልጅ እናት እንኳን ከመከራ ብዛት ልትረሳ ትችላለች። ምክንያቱም መጽሐፍ ቅዱስ ላይ በነበረው ረሃብ ልጆቻቸውን ረስቶ የበሉ ነበሩ። እናት ልትረሳ ትችላለች። የፈጠረ ግን እግዚአብሔር አይረሳም። ዛሬ መከራው ሸፍኖብህ ሊሆን ይችላል። ዛሬ የገጠመ ነገር እግዚአብሔርን ከልሎብህ ሊሆን ይችላል። ግን እመነኝ፣ እግዚአብሔር ካንተ ጋር አለ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አለ። መጽሐፍ ሲናገር ከፍ ብሎ እንደዚህ ይላል፣ የሚራራላችሁ ይመራችኋል። ኢየሱስ ክርስቶስ ጌታ ነው። የሚራራልህ ነው ኢየሱስ፣ የሚያዝልልህ ነው ኢየሱስ፣ ያንተን መቸገር የማይወድ ኢየሱስ፣ ያንተን መንገላታት የማይወድ ኢየሱስ፣ ያንተን መከራ የማይወድ ኢየሱስ ስለሚራራልህ። ኢየሱስ ክርስቶስ ጌታ ነው። የማይረሳ ስለሚራራልህ ነው። ሊረሳ አይችልም፣ ይራራልሃል። ምክንያቱም እኛ የእግዚአብሔር ልጆች ነን። ኢየሱስ ክርስቶስ ጌታ ነው። የሚራራላችሁ አላቸው። ይህንን ቃል ጽዮን ከላይ ይናገራል። መጽሐፉ ሲናገር ከላይ በጣም የሚገርም እግዚአብሔር ስለ ጽዮን በጣም የሚገርም ቃል እየተናገረ ነው። ይህን ሁሉ እየተናገረ ግን ጽዮን ምንድን ነው የምትለው? አንዳንዴ የደረሰብን መከራ ቃሎች አያጽናኑንም። የደረሰብን መከራ ትንቢቶች አያጽናኑንም። የደረሱብን መከራ የእግዚአብሔር ቃሎች አያጽናኑንም። እመኑኝ፣ እግዚአብሔር በስራ ላይ ነው። እግዚአብሔር አለ። በእውነት እግዚአብሔር አለ። ይሄ ቃል እኔን አሳርፎኛል። ይሄ ቃል እኔን አጽናንቶኛል። ይሄ ቃል እኔን አቁሞኛል። ኢየሱስ ክርስቶስ ጌታ ነው። ይህን መልእክት ዛሬ የምትሰሙ ለእናንተ መልእክት አለኝ። እግዚአብሔር ከእናንተ ጋር ነው። እግዚአብሔር አልረሳችሁ። የሚራራላችሁ ነው የሚመራችሁ። የሚያዝልላችሁ ነው የሚመራችሁ። ኢየሱስ ክርስቶስ ጌታ ነው። መምራት ብቻ አይደለም ሲናገር በውሃ ምንጭ በኩል
ይመራችኋል። ኢየሱስ ክርስቶስ ጌታ ነው። በለመለመው መስክ ይመራሃል። ሃሌሉያ። የደረሰበት ሁሉ እግዚአብሔርን ያሳያል። ሁሌ መንፈሳዊ አባቴ እንደሚለው እግዚአብሔር ሲመጣ ያልመጣበትን ዘመን ያስረሳል። አሁን እግዚአብሔር እየመጣ ነው። እኔ ይሰማኛል የእግዚአብሔር መምጣት። እኔ ይሰማኛል የሆነ መንፈስ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አለ። የሚራራልን መምራት ብቻ አይደለም፣ በውሃው ምንጭ በኩል ይነዳችኋል። ኢየሱስ ክርስቶስ ጌታ ነው። በማንጠማበት በኩል፣ በማንቸገርበት በኩል፣ ግራ በማንጋባበት በኩል እግዚአብሔር በውሃ በኩል ይመራናል። ለነፍሳችን የሚያስፈልገውን ይሰጠናል። ይኸውልህ ወንድሜ፣ ይኸውልሽ እህቴ፣ እስካሁን በሕይወትሽ የሆነው አንቺ እግዚአብሔርን እንድታውቂው ነው። አንተ እግዚአብሔርን እንድታውቀው ነው። እግዚአብሔር ጨካኝ አይደለም። እግዚአብሔር ጨካኝ አይደለም። የተናገረውን ይረሳ ዘንድም አመፀኛ አይደለም። የሆነ ሁሉ የሆነ ክብሩን ሊያሳይብ ስለሆነ ነው። አንተ የተለየነ አንተ የተለየነ እመነኝ። እግዚአብሔርን ጸንተ ለጠበክ እመነኝ። እግዚአብሔር ይመጣል ብለ በደጁ ለጠበክ እንደ ዳዊት ቆይቼ እግዚአብሔርን ደጅ ጸናው ለምትሉ ለእናንተ የምስራች አለኝ። እግዚአብሔር አለ። እግዚአብሔር አለ። ለእናንተ ደግሞ ይሰራል። ለእናንተ ብቻ አይደለም፣ በዙሪያችሁ እግዚአብሔር መስራቱን ያሳያል። ለተቃወማችሁ መገለጡን ያሳያል። ኢየሱስ ክርስቶስ ጌታ ነው። በውሃ በኩል ይመራችኋል። አይራቡም። ኢየሱስ ክርስቶስ ጌታ ነው። አንድ የረሃብ መዝገብ ተዘጋ። አንድ የችግር ምዕራፍ ተዘጋ። ከዚህ በኋላ መራብ የለም። ከዚህ በኋላ መቸገር የለም። ከዚህ በኋላ ማልቀስ የለም። ኢየሱስ ክርስቶስ ጌታ ነው። ምክንያቱም እግዚአብሔር አልረሳህም፣ አልረሳህም፣ አልረሳህም። መራብ የለም ይላል። ኢየሱስ ክርስቶስ ጌታ ነው። አይጠሙም ይላል። ከዚህ በኋላ ያ ሲዝን አለፈ። የተጠማህበት ሲዝን አለፈ። የተራብክበት ሲዝን አለፈ። የታለ እግዚአብሔር ያልክበት፣ እንደ ጽዮን እግዚአብሔር ረስቶኛል ያልክበት በረሃብህ ነው። እግዚአብሔር ረስቶኛል ያልከው በጥማት ነው። እመነኝ፣ ያንን ዘመን እግዚአብሔር ያስረሳል። አልረሳውም። እግዚአብሔር ከዚህ በኋላ መጠማት አይሆንም። እመኑኝ ሰራዊቶች፣ የበረከታችን ጊዜ ነው ይሄ። ለቤተ ክርስቲያናችን የበረከታችን ጊዜ ነው ይሄ። መንፈሳዊ አባቴ የበረከት ጊዜ ነው ይሄ። ለምድሬ የበረከት ጊዜ ነው። ከዚህ በኋላ ያለው ጨለማ አይቀጥልም። በምድራችን ላይ ያለው ክፋት አይቀጥልም። እግዚአብሔር ይሰራል ለምድራችን። እግዚአብሔር ለምድራችን መልካም ያደርጋል። እግዚአብሔር ለምድራችን በጎን ያደርጋል። ረሃብ በምድራችን ላይ አይሆንም። መጠማት በኢየሱስ ስም አይሆንም። እግዚአብሔር ከዚህ በኋላ የምስጋና መዝሙር ያስዘምረናል። በየቤቱ የምስጋና መዝሙር ይዘመራል። በየድንኳኑ እልልታ መውጣት ይጀምራል። ምክንያቱም እግዚአብሔር ዘንበል ብሏል። እግዚአብሔር አሁን ወደ ነገር መጥቷል። ኢየሱስ ክርስቶስ ጌታ ነው። መራብ አይሆንም፣ መጠማት አይሆንም። ኢየሱስ ክርስቶስ ጌታ ነው። ትኩሳት ወይንም ፀሐይም ከዚህ በኋላ አይጎዳቸውም። ኢየሱስ ክርስቶስ ጌታ ነው። ከዚህ በኋላ ተጎዳው የምትልበት ምዕራፍ ተዘጋ። በኢየሱስ ስም ተዘጋ። በኢየሱስ ስም ተዘጋ። ከዚህ በኋላ በእውነት ፀሐይ እንኳን ትኩሳት አያሳምምህም። ኢየሱስ ክርስቶስ ጌታ ነው። ከዚህ በፊት ተፈራርቆብህ ሊሆን ይችላል። ከዚህ በፊት መልክህን አበላሽቶብህ ሊሆን ይችላል። የነበረብህ ቻሌንጅ እግዚአብሔርን ማስረስቶ ይሆናል። ከዚህ በኋላ ግን መለምለም ይሆናል። ኢየሱስ ክርስቶስ ጌታ ነው። ይኸውልህ መጽሐፍ ሲናገር እንደዚህ ይላል፣ ሽምግልናን በዘይት አለመልማለሁ ይላል። ዛሬ በህይወት የደከመ ነገራችን ዛሬ ያረጀ ነገራችንን እግዚአብሔር ዘንበል ከማለቱ የተነሳ በዘይቱ እንለመለምላለን። እንደገና እንቆማለን፣ አብበን እንቆማለን። ኢየሱስ ክርስቶስ ጌታ ነው። መጠማት አይሆንም፣ መራብ አይሆንም። እግዚአብሔር አልረሳንም። ሰራዊት እግዚአብሔር አልረሳንም። በእውነት እግዚአብሔር አልረሳንም። እግዚአብሔር ስሙ የተባረከ ይሁን። እንደዚህ አይነት የተባረከ አምላክ አለን። ሃሌሉያ። አልረሳንም፣ አልተወንም። ኢየሱስ ክርስቶስ ጌታ ነው። ከዚህ በኋላ እግዚአብሔር በሕይወታችን መልካም ነገር ያደርጋል። መጽሐፍ እዚህ ክፍል ጋር ሲናገር እንደዚህ ይላል፣ ከአንቺ ጋር የሚጣሉትን አለ እጣላቸዋለሁ አለ። ከዚህ በኋላ እግዚአብሔር ለጠላት ጠላት ይሆንበታል፣ ለተጣላህ ጠላት ይሆንበታል። እግዚአብሔር ጠላቶችን ይበትንልሃል፣ ያወኩን እግዚአብሔር ይቆርጥልሃል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይሰራል፣ ሰርቶ ደግሞ ያሳያል። የተጣሉህን፣ ያስጨነቁህን፣ ያወኩህን፣ እንቅልፍ የነሱህን፣ እረፍት የነሱህን
መንገድ ያስቀየሩን በዚህ በኩል አላልፍም በዚህ በኩል ጣላት ያን በዚህ በኩል አላልፍም ከሰው ጋር መሄድ ያቃታችሁ ከሰው ጋር መቀላቀል ያጣችሁ ጣላት የበዛባችሁ ዛሬ ምስራች አለኝ። የተጣላችሁን እግዚአብሔር ተጣላው። የተጣላችሁን እግዚአብሔር ተጣላው። የረበሻችሁን እግዚአብሔር ረበሸው። ኢየሱስ ክርስቶስ ጌታ ነው። መንፈሳዊ አባቴ ወድቅ ለሲናገር እንደዚህ ብሏል። ኢየሱስ በውስጤ ነው። ሃሌሉያ። እግዚአብሔር በውስጣችን ነው። ከዚህ በኋላ እግዚአብሔር ከኛ ጋር አለ። የሚቃወመን የለም። ቀና ብለን እንሄዳለን። ቀና ብለን እንሄዳለን። የጉብኝት ጊዜያችን ነው። እግዚአብሔር መስራቱን እያየን ነው። የእግዚአብሔርን በረከት እያየን ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ረስቶኛል ለምትሉ ዛሬ እግዚአብሔር ረሳኝ ብለናል። ከደረሰብን ነገር የተነሳ አያቆም እንደ እግዚአብሔር የኔን ነገር አያውቅም? ኧረ እግዚአብሔር ያውቃል። ኧረ እግዚአብሔር ያውቃል። የሚያውቀው ነገር ሁሉ በሕይወት ያለ ኢየሱስ ክርስቶስ ጌታ ነው። ለእግዚአብሔር የተሰወረ ነገር የለም። ለእግዚአብሔር የተደበቀ ነገር የለም። ልብህን አበርታ ወንድሜ፣ ልብህን አበርታ። ይህንን መልእክት የምትሰሙ ዛሬ በመንፈስ ልባችሁ ከፍ እንዲል ፈልጋለሁ። እግዚአብሔር አረሳችሁ። እርፍ በሉ ዛሬ። እግዚአብሔር አረሳችሁ። እንዴት እንዴት ይረሳሃል? ገና ሳትፈጠር ገና ወደ ምድር ሳትመጣ በእናት ማኅፀን ሆነ የለየ እግዚአብሔር ያዘጋጀ እግዚአብሔር የለየ እግዚአብሔር ለአጀንዳው የቀረጸ ብዙ መልእክት የሰማ በአንተ ብዙ ሰራለሁ ሰራለሁ የተባለ እግዚአብሔር በአንተ ድንቅን አደርጋለሁ እያለ እንዴት እግዚአብሔር ይረሳሃል? ኢየሱስ ክርስቶስ ጌታ ነው። ይሄ ጊዜ የተወሰደባችሁ የሚመለስበት ነው። ኢየሱስ ክርስቶስ ጌታ ነው። ምርኳችሁ ይመለሳል። ምርኳችሁ ይመለሳል። መጽሐፍ ሲናገር እንደዚህ ይላል። እግዚአብሔር እንዲህ ይላል፣ በተወደደ ጊዜ ሰምቻለሁ። ኢየሱስ ክርስቶስ ጌታ ነው። በተወደደ ጊዜ ሰምቻለሁ፣ በመድኃኒቴ ቀንም ረድቻለሁ። ኢየሱስ ክርስቶስ ጌታ ነው። ትላንት ያለፍከውን ከእግዚአብሔር ጋር አልፈሃል። አላልፈውም ያልከውን ቀን እውነት ነው። በሕይወታችን ብዙ አላልፍም ያላቸው ቀኖች ነበሩ። ብዙ አንሻገራቸውም ያላቸውን ቀን ብዙ አሉ። ግን እግዚአብሔር ያንን ቀን አሳለፈ፣ ነገም ደግሞ ያሳልፈናል። ከዚህ በኋላ እኔ የሚታየኝ የከፍታ ዘመን ነው። እኔ ከዚህ በኋላ የሚታየኝ በእውነት በመንፈሴ ላይ የሞላው ዛሬ ወደ እናንተ የማቀርበው መልእክት በእውነት በእግዚአብሔር መንፈስ ውስጥ ሆኜ በጣም ቅድም መንፈሳዊ አባታችን ሲባርከን ነበር፣ ሲጸልይልን ነበር፣ በአምልኮ በጣም ስኮንፈርም ስደረግ ነበር። እግዚአብሔር አረሳ። እግዚአብሔር አረሳችሁ። ልብሳችሁን ልበሱ። በእውነት ጌጠኛ ልብሳችሁን ልበሱ። አውልቁ የሐኬት ልብስ፣ አውልቁ ክፉ ንግግርን ከሕይወታችሁ አስወግዱ። እግዚአብሔር ሊጎበኛችሁ ነው። እግዚአብሔር የተወሰደባችሁ ሊመልስ ነው። ኢየሱስ ክርስቶስ ጌታ ነው። ከዚህ በኋላ በእውነት የቀድሞ ጨለማ በሕይወታችሁ አይቀጥልም። ትላንት የነበረ ጨለማ አይቀጥልም። ትላንት ከእናንተ የተወሰደ የኔ ነው የምትሉት የራሴ ነው የምትሉት በድካም ነው ያመጣሁት በጥረት ነው የሚያመጣሁት ይሄን እግዚአብሔርም ያውቃል ሰውም ይረዳል። አሁን ግን ተማርኮብኛል፣ አሁን ግን ተወስዶብኛል የምትሉት ብዙ የምጠሯቸው ነገሮች አሉ። ዛሬ እኔ እንደ እግዚአብሔር ቃል በእውነት እናገራለሁ፣ ይመለሳል። የተወሰደ ይመለሳል። የራቀ ይቀርባል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይሰራል። እግዚአብሔር ይሰራል፣ ደግሞም ሰርቶ ያሳያል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አረሳችሁ። በዚህ መንፈስ ውስጥ ሆነን ደግሞ ማርትዬ ትባርከናለች። በዚህ መንፈስ ውስጥ ሆነን በጸሎት ደግሞ እግዚአብሔር በእውነት ጸልዩ። በዚህ ሰዓት ያዘናችሁ ሰዎች፣ ተስፋ የቆረጣችሁ ሰዎች፣ የተጨነቃችሁ ሰዎች፣ እግዚአብሔር ረስቶኛል ያላችሁ ሰዎች፣ እግዚአብሔር እኔን አያየኝም ያላችሁ ሰዎች አሁን በሚጸልየው ጸሎት መንፈስ ያገኛቸዋል። አሁን በሚጸልየው ጸሎት ልባችሁን እግዚአብሔር ይነካል። ኢየሱስ ክርስቶስ ጌታ ነው። ጸልዩ በመንፈስ ሆናችሁ ራቻ ካቱራባቺና ሞታ ኢየሱስ ጌታ ነው። ትንቢት እየተባረክ ድንቅ መንፈስ ነው። በዚሁ መንፈስ ሆነን እንጸልያለን። የእግዚአብሔር መንፈስ በመካከላችን አለ። ዛሬ የሚፈታውን ሊፈታ፣ የሚወጣውን ሊያወጣ፣ የሚለቀቀውን ሊለቅ የእግዚአብሔር መንፈስ በመካከላችን አለ። ዛሬ በመጣው መንፈስ ሆኜ እጸልያለሁ። እግዚአብሔር ረስቶኛል ለምትሉ፣ እግዚአብሔር ትቶኛል ለምትሉ ዛሬ በመጣው መንፈስ ውስጥ ሆኜ ጽዮን እግዚአብሔር ረስቶኛል አለች። እግዚአብሔር ግን ማንንም አይረሳም። ዛሬ ተረሳን የምትሉ፣ ተተውን የምትሉ፣ እግዚአብሔር አላየንም የምትሉ፣ እግዚአብሔር አልተመለከተንም የምትሉ፣ ጸልዬ ምናመጣው ለምትሉ፣ ለእግዚአብሔር ቤት ደፋ ቀና ብዬ ምናመጣው ለምትሉ ዛሬ የምስራች አለኝ። በመጣው ቃል እግዚአብሔር ጽዮንን ረስቷታል፣ ጽዮን ረስቶኛል አለች። እግዚአብሔር ግን ጽዮንን አረሳም። ዛሬ አንቺም አትረሽም።
አንተም አትረሳም። ተረሳው ባልክበት ነገር ዛሬ መታሰብ ይሆናል፣ ዛሬ መጎብኘት ይሆናል። ይሄ የጉብኝት ጊዜ ነው፣ ይሄ የመታሰብ ጊዜ ነው። በዓለት ንቃቃት ውስጥ የተደበቃቸው እግዚአብሔር ረስቶኛል ብላቸው ራሳቸውን ስርቻ ውስጥ የከተታቸው ይሄ የጉብኝት ዘመን ነው። የእግዚአብሔር ሴት ስትናገር እንደዚህ ያለች ነበረ፣ እግዚአብሔር ይረሳ ዘንድ አመፀኛ አምላክ አይደለም። ዛሬ እግዚአብሔር ይረሳ ዘንድ አመፀኛ አምላክ አይደለም። እግዚአብሔር አይረሳም። እናት ልጇን ትረሳ ይሆን ይሆናል፣ እግዚአብሔር ግን አይረሳም። መጽሐፍ ሲናገር ሸክላ ሰሪው ሸክላ በእጁ እንዳለ ይላል። የኛ ህይወት በእግዚአብሔር እጅ አለ። ሸክላ ሰሪው እንደወደደ ያበጀዋል። ያንተን ህይወት እግዚአብሔር በወደደ ጊዜ ያበጀዋል። ይሄ የመበጃው ጊዜ ነው። ይሄ የመሰሪያው ጊዜ ነው። ይሄ የመስተካከያው ጊዜ ነው። ይሄ ዘመን ነው። ይሄ ጊዜ ነው። ወንድና ሴት ልጆች በየትኛው አቅጣጫ ያላቸው ማጃኒ ሳካራ ላቦስ እናት ልጇን ትረሳ ይሆናል ይላል። እናት ልጇን ትረሳ ይሆን ይሆናል። ማጂና ሳኩራ ላቦስ ማርያምና ዮሴፍ ኢየሱስን የሶስት ቀን መንገድ ያክል ረሱት። እግዚአብሔር ግን ላፍታ አይረሳም። እግዚአብሔር ለሰከንድ አይረሳም። ትረሳን ለምትሎ፣ ተተውን ለምትሎ፣ ደክመን ምን አገኘን ለምትሎ ዛሬ በመጣው ቃል እግዚአብሔር አይረሳም። እግዚአብሔር አይቶም። ይሄ የመጎብኛ ጊዜ ነው። ተረሳን ላላችሁ፣ ብዙ ስም ለወጣላችሁ፣ ብዙ ታፔላ ለተሰጣቸው፣ አንቺማ አገልግለሽ ምን አገኘሽ? አንቺማ ለእግዚአብሔር ሰግደሽ ምን አመጣሽ? አንቺማ ውድ የሆነውን ጊዜሽን ለእግዚአብሔር ሰጥተሽ ምን አገኘሽ? ለሚሏቸው ወንድና ሴት ልጆች ዛሬ የምስራች አለ። እግዚአብሔር አይረሳም። ቃሉ እንደተናገረ ኢሳይያስ 45 ላይ እግዚአብሔር አይረሳም፣ አይረሳም። ማጃኒሳ ሊቦራ ላቦስ ሬጄኔሜንታ። ይሄ ለምድራችን የጉብኝት ጊዜ ነው። ይሄ ለምድራችን የጉብኝት ጊዜ ነው። ይሄ ለተደበቁ የጉብኝት ጊዜ ነው። ይሄ ለተረሱ የጉብኝት ጊዜ ነው። ራጂና ሃዶሳ መጽሐፍ ሲናገር የእግዚአብሔር መንፈስ በኋላ ሰፎ ነበር ይላል። ዛሬ የእግዚአብሔር መንፈስ በቤታችሁ ላይ እንዲሰፍ፣ የእግዚአብሔር መንፈስ በኑሯችሁ ላይ እንዲሰፍ፣ የእግዚአብሔር መንፈስ በአገልግሎታችሁ ላይ እንዲሰፍ፣ ወይም እግዚአብሔር መንፈስ ነጥቆ እንዲያወጣቸው፣ የእግዚአብሔር መንፈስ ስቦ እንዲያወጣቸው። ማጂና ሳኩራ ላቦስ መንፈሳዊ አባታችን ሲናገር ኢየሱስ ውስጣችን ነው አለ። ኢየሱስ ውስጣችሁ አለ። ኢየሱስ ፓኬጅ ነው። ኢየሱስ ይዘረዘራል። ኢየሱስ ለሁሉ ይሆናል። ኢየሱስ ለጤና ይሆናል። ኢየሱስ ለቢዝነስ ይሆናል። ኢየሱስ ለሚያስፈልግ ነገር ይሆናል። አባቴ ዛሬ በዚህ ይህን ፕሮግራም ለሚከታተሉ ራጄና ሳኩራ መፍትሄ ላጦ መልስ ላጦ እግዚአብሔር አያየም እግዚአብሔር አይሰማም ለሚሉ ዛሬ እግዚአብሔር ይሰማል፣ እግዚአብሔር ይሰማል፣ እግዚአብሔር ያያል። መጽሐፍ ሲናገር ከስትንፋስ ቅርብ ነው ይላል። እግዚአብሔር ከስትንፋስሽ ይልቅ ቅርብ ነው። እግዚአብሔር ከስትንፋስ ይልቅ ቅርብ ነው። አጠገብ ካለው ነገር ሁሉ በላይ እግዚአብሔር ቅርብ ነው። ዛሬ የእግዚአብሔር ቅርብነትን በመንካት የእግዚአብሔር ቅርብነትን በመዳሰስ ለብዙዎቻቸው እግዚአብሔር ይገለጣል፣ እግዚአብሔር ይነካል፣ እግዚአብሔር ይዳሰሳል። መጽሐፍ ሲናገር እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለውም አለ። ማጃና ሳኩራ ላቦስ መጽሐፍ ሲናገር የአሕዛብ አማልክት ይላል ዓይን አለው አያይም፣ ጆሮ አለው አይሰማም ይላል። የአንተ አምላክ የአንቺ አምላክ ዓይን አለው ያያል፣ ጆሮ አለው ይሰማል። ትሰማላቸው፣ ትሰማላቸው። መጽሐፍ ሲናገር የእግዚአብሔር ዓይኖች ወደ ጻድቅ ናቸው ይላል። የእግዚአብሔር ጆሮዎች ወደ ጮቱ ናቸው ይላል።
አልተሰማውም ለምትሉ አልታየውም ለምትሉ አይንን የሰራ ያያል ጆሮን የሰራ ይሰማል እግዚአብሔር ኤልሻዳይ ነው ምንም ሁኔታ አይከለክለውም ምንም ሁኔታ አይገድበውም ማጀና ሳኩራ ላቦስ እኔ ሩቅ ቦታ ነኝ እኔ ስርቻ ውስጥ ነኝ እኔ የማይመች ቦታ ነኝ እኔ እግዚአብሔር አያየኝም ላላቸው አይንሽን የሰራ እግዚአብሔር ያያል ጆሮሽን የሰራ እግዚአብሔር ይሰማል ይሄ የመሰማት ጊዜ ነው ይሄ የከፍታ ጊዜ ነው ማጀና ጋዶራ ሊባስ ዳዊት እንደዚህ አለ እግዚአብሔርን ደጅ ጠናሁት አለ እሱም ዘንበል አለልኝ አለ ይሄ እግዚአብሔርን ለጠበቃቸው እግዚአብሔርን ተስፋ ላደረጋቸው እግዚአብሔር ዘንበል የሚልበት ጊዜ ነው እግዚአብሔር ዘንበል የሚልበት ጊዜ ነው እግዚአብሔርን የሚጠባበቁ ሁሉ ኃይላቸው እንደ ንስር ይታደሳል እንደሚል ይሄ ኃይላቸው የሚታደስበት ጊዜ ነው አባቴ ደባለ ጠግነት መጠን በክርስቶስ ኢየሱስ ይምላባችሁ ተብሎ እንደተጻፈ ዛሬ ለህዝብ ይሄ መረዳት ይምላው ይሄ መረዳት ይምላ ቤተክርስቲያናችንን እግዚአብሔር ባርክ ማጀና ሳኩራ ላቦስ መንፈሳዊ አባታችንን ባርክ መንፈሳዊ እናታችንን ባርክ እግዚአብሔር መሪዎችን ባርክ ምድራችንን ባርክ ለምድራችን ረፍስ ማጀና ሶሎቦሮሎቦስ ኢየሱስ ለዘላለም ጌታ ነው መጽሐፍ ሲናገር ኢየሱስ እንደዚህ አለ የእግዚአብሔር መንፈስ በእኔ ላይ ነው አለ የእግዚአብሔር መንፈስ አሁን በእኔ ላይ አለ በመድራችን ላይ ሰላም ይሆናል በመድራችን ላይ ረፍት ይሆናል እኔ እንደውም አንድ ነገር ይሸተኛል የሆነ ይሄ እጣን ታቃላችሁ እጣን ቤቱ ሲጨስ ቤቱ ሁሉ በጉም ይሞላል መድራችን በሰላም ትሞላለች መድራችን በብልጽግና ትሞላለች መድራችን በከፍታ ትሞላለች ጠላት ራሱ ይቀጠቀጣል ጠላት ራሱ ይቀጠቀጣል የኢትዮጵያ ጠላት ይቀጠቀጣል የሰላም ጠላት ይቀጠቀጣል የከፍታ ጠላት ይቀጠቀጣል የስኬት ጠላት ይቀጠቀጣል መጽሐፍ ሲናገር ጋድ ዘማች ነው ይላል ዛሬ በመድራችን ጠላት ላይ ዘመትንበት በመድራችን ጠላት ላይ ዘመትንበት በኢትዮጵያ ጠላት ላይ ዘመትንበት መጽሐፍ ሲናገር እግዚአብሔር ተዋጊ ነው ይላል ስሙም እግዚአብሔር ነው ከእግዚአብሔር ጋር የሚዋጉ ይደቃሉ እንደሚል ዛሬ በመድራችን ላይ መድራችንን ህዝቡን የሚዋጉ ዛሬ ይርቀቁ ምክራቸው ይፍረስ ሴራቸው ይበተን ኢትዮጵያ በኢየሱስ ክርስቶስም ተያይዛ ወደ አንድ ትምጣ ተያይዛ ወደ አንድ ትምጣ ተያይዛ ወደ ብልጽግና ትምጣ ወደ ጤንነት ከፍታ ትምጣ ወደ ሰላም ከፍታ ትምጣ በምድራችን ላይ የታወጁ አዋጆች ሁሉ ይገልበጡ እግዚአብሔር ሆይ ዛሬ በምድራችን ላይ ሰላም አለን ሻሎም ሰላምን ሻሎም ረፍትን ሻሎም ረፍትን ሻሎም አባቴ ማጀና ሶሎቦሮሎቦስ ኢትዮጵያን ህዝቧን ላንተ አደራ ሳልፈን ሰጠን ስለነበረን ጊዜ ሁሉ ክብር ተጠቅልሎ ላንተ ይሁን የሰሙ ሁሉ ይዳኑ የሰሙ ሁሉ ይፈሱ በኢየሱስም አሜን ሃሌሉያ ሃሌሉያ ኢየሱስ ክርስቶስ ጌታ ነው እግዚአብሔር አረሳንም እግዚአብሔር አልተወንም ኢየሱስ ክርስቶስ ጌታ ነው እግዚአብሔር ይሰራል ሰርቶም ደግሞ ያሳየናል ተባረኩ በጣም እንወዳችኋለን እግዚአብሔር ቤተሰቦች ሳምንት ደግሞ በድንቅ መንፈስ እንቀጥላለን ተባረኩ